የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረኛል። አምባሳደር ለጊዜዎት አመሰግናለሁ። እናም ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ የመንግስታቱ ድርጅት የጸጥታው ጥበቃ ምክር ቤት ዳግም ወንበር ይዞ ውይይት ሲያደርግ ቆይቷል። በተለይ በኢትዮጵያ የውስጥ ጉዳይ ላይ መክሯል እና የውይይቱ አጠቃላይ ሂደት ከኢትዮጵያ ነባራዊ ሁናቴና ፍላጎት አኳያ እንደምን አያችሁት? በጣም አመሰግናለሁ። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት በዋና ጸሐፊው መሪነትና አጀንዳውን ባሳዘችው አየርላንድ አማካኝነት በዚህ በኢትዮጵያ ጉዳይ ላይ ውይይት አድርጓል። ውይይቱ ሂደት سنመለከተውና سنገመግመው በዋና ዋና ጉዳዮች ላይ በስካሁኑ የኢትዮጵያን አቋም ኢትዮጵያ ስትራመድ የነበሩትን አቋሞች ትክክለኛነት ያረጋገጠበትና ውቅና የሰጠበት ነው። በዝርዝርም ለማየት ከተፈለገ ኢትዮጵያ የተኩስ ማቆም እርምጃ የኢትዮጵያ መንግስት በግሉ ቢወስድም ሌላ ወገን አለመውሰዱን በግላጭ ተናግሯል። ይሄ የህገወጥ ቡድን አሁንም ወደ ሌሎች ግዛቶች መስፋፋትና ሁኔታውን ሰላም ማደፍረሱን ስራ መቀጠሉን ከዚህ በፊት ይሄን አንስተው መግለጽ ያፍሩ የነበሩ ወገኖች ጭምር አገሮች ጭምር ማለት ነው እነሱ ተካዮች በግላጭ ይሄን አውግዘውታል፣ እንዲቆምም ጠይቋል። ሌላው ተደራሽነትን በመመለከት በኢትዮጵያ መንግስት አሁንም ለተጎዱት ወገኖች በሰብአዊ እርዳታ ለማድረስ ጥረት እያደረገ መሆኑን በግልጽ ውቅና ሰጥተውታል። በተለያዩ ቋንቋዎች ማለት ነው የተለያዩ አገሮች ተወካዮች ከመሆናቸው ጋር አንዳንዶቹ ጠንከር ብለው አንዳንዶቹ ገፋ አድርገው አንዳንዶቹ በግልጽ ማለት ነው የሰብአዊ መብት ጥሰትን በተመለከተ በኢትዮጵያ መንግስት በኩል እስከሆነ የተሰጠውን ያሳየነውን በጎ አመለካከት በደንብ እየተተገበረ መሆኑን የኢትዮጵያ መንግስት በአጠቃላይ ጥረቱ ተከክል መሆኑን ነገር ግን ይህን ጥረት እያደናቀፈ ያለው ይሄ ጁንታ ቡድን መሆኑን የዚህ የተባበሩት መንግስታት ድርጅት ጉባኤ ላይ የጸጥታ ጥበቃ ምክር ቤት ጉባኤ ላይ አብዛኞቹ ሀገሮች ወደ ጫፍ የወሰዱ ሀገሮችን ቢኖሩ ትክክለኛ ያልሆነ አቋም ያራመዱ ሀገሮችን ቢኖሩ በደንብ ያጸባረቁበትና እኛን አቋም ሪካንፈርም አድርገውበት ነው ማለት ይቻላል። እንግዲህ አምባሳደር በድጋሚ አጋርነታቸውን ደግሞ ያረጋግጡ አባል ሀገራትም አሉ። ለምሳሌ እንደ ቻይና፣ ህንድ፣ ሩሲያ፣ ኬንያን ጨምሮ ከኢትዮጵያ ጎን መቆማቸውን ከዚህ በፊት የሚያሳዩበትን ነገር ደግሞታልና ይሄ ከዲፕሎማሲው አኳያ ተላዋጭነት ካለው የፖለቲካ ኢኮኖሚ ኃይል አሰላለፍ አኳያ ለኢትዮጵያ ያለው ጠቀሜታ እንደምን ይገለጻል? ይህን በእነዚህና በእኛ ሀገር መካከል ያለው ግን ወዳጅነት ጽኑ መሆኑን ጠንካራ ግንኙነት እንደሆነ እውነተኛ ወዳጅ የሚታወቀው በችግር ጊዜ ነው እንደሚሉት ይሄ የወዳጅነታችንን የበለጠ ከፍ እንደሚያደርግ ያሳያል። ለዚህም በአደባባይ ግልጽ ምስጋና ማቅረብ እንፈልጋለን። ሌሎችም ከዚህ ቀደም ለምሳሌ ይህን ህገወጡን ቡድን ማውገዝ ይፈሩ የነበሩት በድፍረት ያወገዙበት ሁኔታ ነው ያለው። እነሱም የእነዚህን ተምሳሌት እንዲከተሉ ተበረታተው ወደዚህ እንዲገቡና እውነቱን ዘግይተውም ቢሆን እንዲደግፉና ገንቢ ሚና እንዲጫወቱ በዚሁ አጋጣሚ ጥሪ ማድረግ እንፈልጋለን። የመውጫ ጥያቄ ነው አምባሳደር። እንግዲህ በቀጣይ ዓለም አቀፉ ማህበረሰብ የኢትዮጵያን እውቀት እውነት በሚገባ ተረድቶ በኢትዮጵያ ውስጥ በአሸባሪ ህወሓት እየተፈጸመ ያለውን ግፍና በደሎች በሚያወግዝ ደረጃ በምን መንገድ ነው መንቀሳቀስ ያለብን? ሁኔታዎችስ እንዴት ነው መከወን ያለባቸው? አሁን በተደረሰው ደረጃ አሁን በተደረሰበት ጭብጥ ላይ ተመርኩዘን ይህን አቋማቸውን እንዲያጠናክሩ ይበልጥ አሁንም ያለውን ነባራዊ ሁኔታ ለእነሱ የመግለጹ ስራ በዲፕሎማሲ ፍሮንት እንዲቀጥል ይደረጋል ማለት ነው። ተበረታተው እውነቱ እንዲደግፉ ይሄ ደግሞ ራሳቸውን መደገፍም እንደሆነ ምክንያቱም በኢትዮጵያና በእነሱ መሀል ያለውን ግንኙነት የዚህ አካባቢ ጸጥታ መረጋጋትና የዚህ አካባቢ እድገት የእነሱም እድገት መሆኑን የሚረዱበት ሁኔታ ስለሆነ እንደ ዓለም አቀፍ ማህበረሰብ አባል የእኛን አቋም ይበልጥ ደግፈው በተለይ በግልጽ ያልወጡም በግላጭ ያልወጡትም በግላጭ እንዲወጡ አሁንም የተንሻፈፈ አቋም የያዙት ትክክለኛ አቋም እንዲይዙና ወደዛ ገፍተው መፍትሄ ከሁሉ በላይ ደግሞ እዚሁ ላይ ቅድም እንደ ውጤት መታየት ያለበት ኢትዮጵያ መፍትሄ መስጠት ቁመና ላይ ነች ያለችው። ኢትዮጵያ ችሎታ አላት። ኢትዮጵያ የአካባቢው የመረጋጋት ተምሳሌት ናትና ኢትዮጵያ አካባቢው ማዕከል ናት፣ የሰላም ማዕከል ናት እያሉ ነው ያሉትና
ጉዳዩ በኢትዮጵያዊ ማዕቀፍ በኢትዮጵያ ማዕቀፍ በኢትዮጵያ አመራር ይፈታ የሚለውን አቋም ይበልጥ ፍንትው አድርጎ እንዲያወጡና በዛ አቅጣጫ እንዲሰሩ በዛ ከውጭ እንዲደግፉ ነው የምንፈልገው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ወቅታዊን ጉዳይ አስመልክተው ምላሽና ማብራሪያ ስለሰጡና አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት። እኔም አመሰግናለሁ። መልካም ቀን።